የሁለተኛ ደረጃ ትምህርታቸው የተከታተሉት በኢትዮጵያ አንጋጫ ሁለተኛ ደረጃ ትምህርት ቤት ነው ከዚያ ወደ አዲስ አበባ ዩኒቨርሲቲ በመግባት በሂሳብና ስታቲስቲክስ የመጀመሪያ ዲግሪያቸውን አግኝተዋል በማስከተል ከዙሳ ፓሲፊክ ዩኒቨርሲቲ በኦርጋናይዜሽናል ሊደርሺፕ ማስተርስ ዲግሪያቸውን ሰርተዋል ከዛ ደግሞ በትራንስፎርሜሽናል ሊደርሺፕ ፒችዲያቸውን አግኝተዋል በዚህ ብቻ አላበቁም በአለማችን በቢዝነስ አመራር ታላቅ ትምህርት የሚሰጠው ዩኒቨርሲቲ ሃርቫርድ ዩኒቨርሲቲ ቢዝነስ ስኩል በመግባት ተከታትለዋል ስራ የጀመሩት በኢትዮጵያ ዩኒቨርሲቲ በጨረሱ ማግስት በጤና ጥበቃ ሚኒስቴር ነው ከዛ ወደ ካምፓስ ክሩሴድ ፎር ክራይስ ተቀላቀሉ በዚህ ተቋም የኢትዮጵያ ግሬት ኮሚሽን ሀላፊ ሆነው ሰርተዋል በማስከተል የዚህን ተቋም የደቡብና ምስራቅ አፍሪካ ቢሮ መርተዋል ከዚህ በማስከተል በ208 እንደ ጎርጎራውያን ቀመር አለም አቀፍ የለውጥ ማዕከል ግሎባል አካዳሚ ኦፍ ትራንስፎርሜሽን ሊደርሺፕ መስራችና ሊቀመንበር ሆኖ በኦርላንዶ ፍሎሪዳ ሰርተዋል ከ2010 በኋላ የዓለም ክርስቲያናት እንቅስቃሴ ግሎባል ቸርች ሙቭመንት ምክትል ኃላፊ በመሆን አገልግለዋል በ2011 ግሎባል አሊያንስ ፎር ቸርች መልቲፕሊኬሽን መስራችና ሊቀመንበር በመሆን እያገለገሉ ነው ዶክተር በቀለ ሻንቆ ይባላሉ ስራና አገልግሎት ይበዛባቸዋል በመስኩ ቀዳሚ ከሚባሉት ተጠቃሽ ዓለማችን ሰዎች አንዱ ቢሆኑም ትሁት አድማጭና ቀና ልብ ያላቸው ናቸው ለዚህ ቃለ ምልልስ ከተጣበበ ጊዜያቸው ፈቃደኛ በቦናቸው ልናመሰግናቸው እንወዳለን ዶክተር በቀለ ሻንቆ የእምነት ተቋማትና ኮቪድ-19 የዛሬ የውይይታችን ርዕሰ ጉዳይ ነው እስከ መጨረሻ እንድትከታተሉ በአክብሮት እንጋብዛችኋለን ጠናስ ልይ ዶክተር እንደምነ ብር መስገን ታደስ ዳግማዊ ዳናነ እግዚአብሔር የተመሰገነ ሰላም ነው ወይ እግዚአብሔር መስገን በጣም እናንተ ዳና ናችው እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ ህዝቅያ ሳለ አዎ ተሻለው በደም ሁሉ ነገር ሰላም ነው እግዚአብሔር የተመሰገነ ይሁን በጣም ደስ ብሎኛል ስላገኘው ስለ ፈቃደኝነት አመሰግናለሁ እግዚአብሔር የተመሰገነ ይሁን እንደላኩል ጥያቄዎቹ አሁን እንድንነጋገር የፈለግኳቸው ነገሮች ከዚህ ከኮሮና በተያያዘ የቤተ ክርስቲያን ሀላፊነትና ምንድነው ኢቫንጀሊካል በሆነችው ወንጌላዊ በሆነችው ቤተ ክርስቲያን ያስ ያለው ምልከታ ምንድን ነው በሚለው ዙሪያ ና አሁን ከዚህ ከቤተ ፊዚካል የሆነ ቤተ መዘጋት መዘጋትና ካሉት እንቅስቃሴዎች አንጻር እንግዲህ ከአንተ የተሻለ ብዙ ኤክስፕሌን ሊያደረግልን የሚችል ሰው የለም ብዬ አምናለሁ እና ይህንን ነገሮች እንድንነሳ እንድንነጋገርባቸው ነው እስኪያስ ዩ ካን ስታርት ሪኮርድ ማድረግ መጀመር ትችላለ እግዚአብሔር የተመሰገነ ይሁን ይህንን ዝግጅት ለምትከታተል ሁሉ ከኢትዮጵያ ወንጌላዊት ቤተክርስቲያን በቶሮንቶ የሚተላለፍ ዝግጅታችን ነው ዶክተር በቀለ ሻንቆ በዛሬው ውይይታችን ተካፋይ ይሆናሉ ኮሮና እና የወንጌል ስርጭት ሌሎች ተያዥ የቤተ ጉዳዮችን እናነሳለን ዶክተር እግዚአብሔር ይመስገን በጣም አመሰግናለሁ ፈቃደኛ ስለሆን ከዚህ ውድ ጊዜ ሰውተ ስለተገኘ በጣም ደስተኛ ነኝ እስቲ ጸሎት እናርግና በጸሎት እንጀምር ጠል ይልና ጸልጠል ይል ቅዱስና ዘላለማ አምላካችን እግዚአብሔር በዚህ ሰዓት በእንደዚህ አይነት ሁኔታ ደግሞ ስለአንተ መንግስት በመልክ ስለፈጠርከው ስለምትወደው ህዝብ ስለቤተ ክርስቲያን ስለ ግል ህይወታችንም ደግሞ እንድንነጋገር ይህንን እድል ስለሰጠን እጅግ አድርገን እናመሰግንሃለን በመካከላችን አንተ እንድትገኝ እግዚአብሔር ሆይ የምንሰራውን ስራ ሁሉ ለክብር እንድትጠቀም አቤቱ አምላካችን ክብርን እንድትገልጥ ቴክኖሎጂው ደግሞ በትክክል እንዲሰራ ያለምንም መሰናክል እግዚአብሔር ሆይ መልእክቱን ማስተላለፍ እንድንችል እንድትረዳን እንጸልያለን በጌታችን በኢየሱስ ክርስቶስ ስም አሜን እግዚአብሔር የተመሰገነ ይሁን ወደ ውይይታችን ከመግባታችን በፊት ሰዎች ሊጠይቁ ይችላሉ ዶክተር በቀለ ሻንቆ ማን ናቸው ሊሉ ይችላሉና አጠር አጠር ባለመልኩ እንግዲህ ከኢትዮጵያ ጀምሮ ከልጅነት ጀምሮ አሁን እስካለህበት ያለውን እስቲ ገለጽ አድርግልን ለመነሻ ያህል ስሜ በቀለ ሻንቆ ባለትዳር እና የአራት ልጆች አባት ነኝ ሁለት ሴቶች ሁለት ወንዶች አሉን ከኢትዮጵያ ነው የጀመር አገልግሎታችንን ል አዲስ አባ ዩኒቨርሲቲ ከተመረኩ በኋላ በጤና ጥበቃ ዋናው መስሪያ ቤት ሰርቻ ያለው በብሔራዊ ች ኤድስ ኮንትሮል ፕሮግራም ለአምስት አመት ሰርቻ ያለው ከዛ በኋላ እግዚአብሔር ለሙሉ ጊዜ አገልግሎት ጠራኝ ከባለቤቴ ጋር እንደተጋባን ወደ ትግራይ ኮሚሽን ሚኒስትሪ ኢትዮጵያ ገባን አንድ አመት ዩጋንዳ ሀገር በስልጠና ቆይተን ተመልሰን ወደ ኢትዮጵያ መጥተን እንደመጣን የኢትዮጵያ ብሔራዊ ዳይሬክተር ሆንኩኝ በሀያ አምስት ዓመቴ የብሔራዊ ዳይሬክተርነት አገልግሎት ሀላፍነት በኢትዮጵያ የነበረውን አገልግሎት ለአምስት አመት ከመራሁ በኋላ የደቡብና የምስራቅ አፍሪካ ሀገሮች የሀ ሶስት ሀገሮች ዳይሬክተር አደረጉኝ እና ከኢትዮጵያ ወደ ዚምባብዌ ሀገር ሄደን ከቤተሰቤ ጋራ ዚምባብዌ ሀገር ለስድስት ዓመት ያንን ክልል ከመራን በኋላ ቢሮችንን ወደ ፕሪቶሪያ ደቡብ አፍሪካ ወሰድን እና እዛ ደግሞ ለአምስት ዓመት ያክል በአጠቃላይ ለአስራ አንድ አመት ነው የደቡብና የምስራቅ አፍሪካ ዳይሬክተሮኛ ያገለገልኩት ከዚያ በኋላ የዛሬ አስር አመት ለዓለም አቀፍ ተጠራ ሆኝ የዛሬ ዘጠኝ ዓመት ወደ ፍሎሪዳ ከቤተሰቤ ጋር መጣን የእኛ አገልግሎት ዋናው መስሪያ ቤት ወዳለበት እዛ በዓለም አቀፍ ምክትል ፕሬዚዳንት ሆኘ ነው ማገለግለው እሺ በጣም አመሰግናለሁ እንግዲህ የዛሬ ውይታችን ማዕከል የሚያደርገው የኮሮና ቫይረስ እና በቤተክርስቲያን ዙሪያ የተፈጠሩትን ነገሮች ነው እስቲ ይሄ ቫይረስ አሁን ሲከሰት ክርስቲያናዊ የሆነው የቤተ ክርስቲያን የአማኞች ምልከታ ምንድን ነው የአማኞች ምልከታ መሆን ያለበት ሁል ጊዜ እግዚአብሔር ምን ለመስራት ፈልገዋል ምን እየሰራ ነው እግዚአብሔር እንግዲህ በጎ ያልሆነውንም ነገር ለበጎ መጠቀም ይችላል በሮሜ ምዕራፍ ስምንት 8 ስምንትም እንደተጻፈው እግዚአብሔር ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ነገር ሁሉ ስል መልካሙ ብቻ አይደለም ክፉውንም እግዚአብሔር ለበጎ መጠቀም ይችላል እግዚአብሔር ሁሉ ጊዜ ቅድሜ የሚሰጠው ለዘላለማዊ ሀሳቡ ነው የዘላለማዊ አላማውን ለመፈጸም ቅድሚያ ይሰጣል ክፉውን ወደ በጎ ይቀይራል እግዚአብሔር ምክንያቱም በዚህ ምድር ላይ የምንኖረው ለተወሰነ ጊዜ ነው ለአጭር ጊዜ ነው ይሄ የዘላለም ቤት አይደለም ለሰው ልጆች ለሰው ልጆች የዘላለም ቤት እግዚአብሔር ያዘጋጀዋል እና በዚች በአጭር ህይወታችን ላይ በምንኖረው ኑሯችን መከራም እንኳን አይተን የዘላለማዊውንና ከእግዚአብሔር ጋር ለዘላለም የምንኖርበትን እንድናገኝ ነው እግዚአብሔር ቅድመ የሚሰጠው በኮሮና ቫይረስ ያው አለም ሁሉ ችግር ውስጥ የገባበት ነው እናውቃለን በሚሊዮን የሚቆጠሩ ሰዎች በበሽታው ተለክፈዋል ታመዋል በብዙ በመቶ ሺህ የሚቆጠሩ ሰዎች ሞተዋል ኢኮኖሚ ደቀዋል በከፍተኛ ፍርሃት ውስጥ አለም የገባበት ነው ነገ ምን እንደሚሆን አናውቅም እና ትልቅ ችግር የተፈጠረበት ነው በዚህ በቫይረስ ግን በዛው ልክ ደግሞ እግዚአብሔር በአስደናቂ ሁኔታ ማንነቱን ለሰው ልጆች የገለጠበት እንደሆነ አምናለሁኝ እግዚአብሔር ማን እንደሆነ እሱ ሁሉን የሚገዛ የሁሉ ፈጣሪ የሁሉ የበላይ እንደሆነ በትክክልና በግልጽ እግዚአብሔር ለሰው ልጆች ሁሉ እየተናገረበት ነው አንዳንድ ጊዜ እኛ የሰው ልጆች በትዕቤት ባለማወቅ በራሳችን በመመካት በእውቀታችን በገንዘባችን ባገኘነው በደረስንበት በመመካት ሳናቅ የእግዚአብሔርን ቦታ ልንወስድ እንችላለን ወይም ራሳችን ከፍ ከፍ ልናደርግ እንችላለን እግዚአብሔር ልክ ፈርዖን እንዳለው እግዚአብሔር ማን ነው ወደሚል ደረጃ ሁሉ ልንደርስ እንችላለን እና ይሄንን ኮሮና ቫይረስን ተጠቅሞ እግዚአብሔር ዝም በሉ እኔ አምላክ ነኝ እኔ የሁሉ በላይ ነኝ እኔ የሁሉ ገዥ ነኝ እናንተ የሰው ልጆች የራሳችሁ ቦታ አላችሁ እናንተ ፍጥረት ናችሁ እንጂ ፈጣሪ አይደላችሁም ዝም በሉ ያለበት ታላቅነቱን ክብሩን የገለጠበት ለእኛ አስቸጋሪ እንኳን ቢሆን እግዚአብሔር ለመንግስቱ ደግሞ የራሱን ሀሳብ የገለጠበት በአስደናቂ ሁኔታ ወንጌል በአለም ዙሪያ ሁሉ እየተሰበከ ያለበት ለወንጌል የተዘጉ በሮች የተከፈቱበት ክርስቲያን ሁሉ በአቅሙ በስጦታው በችሎታው በወንጌል ስራ ውስጥ የተሳተፈበት ነው እና ክርስቲያኖች ሀላፍነታቸውን ያወቁበት በግል ህይወታቸው ደግሞ ወደ እግዚአብሔር የበለጠ የተጠጉበት በቤታቸው እግዚአብሔርን ቃል ማንበብ የጀመሩበት ከቤተሰባቸው ጋር መጸለ የጀመሩበት መንፈሳዊ ህይወታችን የኔ እንኳን የግለ የመንፈሳ እኔ ክርስቲያናዊ አመራር ውስጥ ነው ያለውት ግን የኔ እንኳን መንፈሳዊ ህይወት በጣም የተቀረጸበት ጊዜ ነው ይሄ ጊዜ እና እግዚአብሔር የራሱን አላማ እየፈጸመ በራሱ መንገድ ስራውን እየሰራ ያለበት ሁኔታ ነው እና ብዙ ዝርዝር ነገሮችን መናገር ይችላለውኝ ግን እንደሱ ነው ማየት ያለብን እኛ በምድር ላይ በአለም ላይ በሚሆነው ነገር ሁሉ መጀመሪያ መጠየቅ ያለብን እግዚአብሔር ለራሱ ክብር እንዴት እየወሰደ ነው እግዚአብሔር መንግስቱን እንዴት እያሰፋ ነው እግዚአብሔር እኔን በግሌ ወደ ራሱ እንዴት እያቀረበኝ ነው የእግዚአብሔርን ድምፅ እንዴት እየሰማሁ ነኝ የእግዚአብሔር ቤተ እንዴት እያደገ ነው እንዴት እየጠነከረ ነው በዚህ ጊዜ እንደሱ ነው ማየት ያለብን እኛ ክርስቲያኖች ማለት ነው እና እግዚአብሔር በጣም በጣም ድንቅ ነገር እየሰራ ነው ያለው በዚህ ጊዜ በአለም ዙሪያ እሺ በጣም እግዚአብሔር የተመሰገነ ይሁን እንደኝ እንግዲህ የፈጠራቸው እድሎች ናቸው ተግዳሮቶች አሁን ፊዚካሊ ቤተክርስቲያን ተዘግታለች ከዛ በፊት ደግሞ እንግዲህ በእምነት ውስጥ በወንጌላና ቤተክርስቲያናት ወይ በሌላ ቦታ ብዙ ሲባሉ የነበሩ ነገሮች አሉ አሁን አንዳንድ ሰዎች ምን ይላሉ ታዲያ ለምሳሌ ጸሎታችሁ ፈውሳችሁ ሌሎች ሌሎች ነገሮች ላይ ክሬዲቢሊቲ ጥያቄም እየተነሳ ነው እና ተግዳሮቶችስ ምንድን ናቸው አሁን ቤተክርስቲያን በመዘጋቷ ሰው ምእመናን ወደ ቤታቸው በመሰብሰባቸው ይሄ ደግሞ ለተለያዩ ነገሮች የሚከፍተው ነገር ይኖራል ሁለተኛ ከዚህ በፊት ሲነገር የነበረው የእግዚአብሔር በጎነት የእግዚአብሔር መልካምነት የእግዚአብሔር የጸሎት ሀይል የጸሎት ጉልበት የፈውስ ሀይል የሚባሉት እና ሌሎችም ሲነገሩ የነበሩ ነገሮች ጥያቄ ውስጥ አልገቡም የሚጠይቁ ሰዎች አሉ ፈውሳችሁ ለምን ቆመ ለምንድን ነው የቆመው የሚሉ ሰዎች አሉ ኮሮናን አይፈውስም ወይ የሚል ጥያቄ ሊነሳ ይችላል ይሄንን ስ እንዴት ነው የሚመለከትበት እሺ በሁለቱም አንጻር አነሳለሁኝ በተግዳሮትም በእድልም እኔ ተግዳሮት ምላቸው በዚ ጊዜ ቻሌንጆች ናቸው የምላቸው ነገር የተወሰኑ ነገሮች ናቸው አንደኛ ፊት ለፊት ተገናኝተን ህብረት ማድረግ አለመቻል አንዱ ተግዳሮት ነው ምክንያቱም የእኛ ክርስቲያኖች ትልቁ ስጦታችን ከእግዚአብሔር ዘንድ ያገኘ ነው ህብረት ማድረጋችን ነው ፌሎሽፕ ማድረጋችን ነው ፊት ለፊት መታየታችን ነው አብረን ማምለካችን ነው ይሄንን አጥተናል ባለፉት ሁለት ሶስት ወራት ይሄ አንዱ ተግዳሮት ነው ሁለተኛው ተግዳሮት የወንጌል ሰባኪዎች በህዝቡ ፊት ሆነው ህዝቡን ፊት ለፊት እያዩ መስበቅ አለመቻላቸው ብዙዎችን ሳይ ባዶ ቤተክርስቲያን ሄደው በፑልፒቶቻቸው ላይ ቆመው ህዝቡ በየቤቱ እየሰማ ስሰብኩ አይቻለሁ እና ይሄ ትልቁ ተግዳሮት ነው ሌላው ደግሞ ቴክኖሎጂን መጠቀም ያልቻሉ ቤተክርስቲያናት መልእክቱን እንዴት ማስተላለፍ እንደሚችሉ ህዝቡን እንዴት ማግኘት እንደሚችሉ በቃ የተቸገሩበት ጊዜ ነው አንዱ አንዱ በተለይ ገጠር ውስጥ የቴክኖሎጂ ያልገባባቸው ቦታዎች ያሉ አገልጋዮች ለህዝቡን ለመመገብ መንፈሳዊ ምግብ ለህዝቡ ለማቅረብ የተቸገሩበት ነው እነዚህ ቻለንጆች ናቸው ሌላው ደግሞ በተጨማሪ መባና ስራት እንኳን ለመሰብሰብ ሚንሱ የሌላቸው ወይም መንገዱ የሌላቸው አገልጋዎች በተለይም ደግሞ በቴክኖሎጂን በመጠቀም አስራትና መባ ሰው መስጠት በማይችልበት ሁኔታ ውስጥ የሚያገለግሉ አገልጋዮች መባ አስራት ቀርቶ ማለት መሰብሰብ ስላልቻሉ ቤተሰቦቻቸውን መመገብ ያልቻሉ ብዙ አገልጋዮች አሉ በምድር ዙሪያ ማለት ነው በጣም የተቸገሩ እና እነዚህ ሁሉ ናቸው እነዚህ ሁሉ ተግዳሮቶች ናቸው ስለ ፈውስ አንስተሃል ለምሳሌ ሰዎች አምላካችሁ ለምን አይፈውስም ይላሉ የሚለው እና እግዚአብሔር ፈውስ የሚያመጣው ምንድነው የተፈወሰው አሉ በነገራችን ላይ በጣም ብዙ ታመው የተፈውሱ አሉ ተጸልዩላቸው የተፈወሱ ሰዎች አሉ እግዚአብሔር ግን ሲፈውስ እግዚአብሔር ግን ተአምራት ሲሰራ ለምንድን ነው የሚሰራው ለምንድን ነው የሚፈውሰው ሰዎች እሱን እንዲያውቁ ስለፈለገ ነው የእግዚአብሔርን ማንነት ሰዎች እግዚአብሔርን ያላወቁ ሰዎች እግዚአብሔር ለካ እንዲህ አይነት አምላክ ነው ብለው በፈርሃ እግዚአብሔር ውስጥ እንዲገቡና በእግዚአብሔር ላይ እምነታቸውን እንዲያደርጉ ወደ እግዚአብሔር ፍቅርና መንግስት እንዲመጡ እግዚአብሔር ክብሩን ለመግለጽ ነው የሚፈውሰው እና ከዚህ በፊት ምናልባት ያደረግናቸው ፈውሶች ምናልባት ትክክለኛም ላይሆኑ ይችላሉ አሁን በዚህ ጊዜ ፈውስ መፈወስ ሲያቅተን ድሮ የምንፈውሳቸው ጤናማ ፈውሶች ላይሆኑ ይችላሉ እግዚአብሔር ግን ሁሉ ጊዜ ትክክለኛ ስራ ነው የሚሰራው ሁሉ ጊዜ ጤነኛ ስራ ነው የሚሰራው እና የተፈወሱ ሰዎች አሉ በዚህ በፈውሳቸው ምክንያት ወደ እግዚአብሔር የመጡ አሉ እግዚአብሔር ዋናው አላማ ፈውስን ሲያመጣ የሰውን ልጆች ተጠቅሞ በሽተኞችን ስፈውስ ለእንቆቅልሽ መፍትሄ ስሰጥ ክብሩን ለመግለጥ ነው ሌላ ሰው ክብሩን እንዲወስድ አይፈልግም እግዚአብሔር ክብሩን ለራሱ ብቻ ነው የሚወስደው መንግስቱን ለማስፋት ሲፈልግ ነው እድሎች ምንድናቸው በዚህ ጊዜ የተከፈቱት እድሎች በተጨማሪ ተግዳሮትና እድሎችን ነው እድሎች ምንድናቸው የተከፈቱት አንደኛ ቤተክርስቲያን በህንፃ ውስጥ ሰዎችን ይዘን መቀመጥ እንዳልሆነ እንዲገባን ሆኗል ይሄ ትልቅ እድል ለመጀመሪያ ጊዜ ይህንን ያዩ ሰባኪዎች አገልጋዮች መጋቢያን አሉ ለካ ቤተክርስቲያን ማለት በአረት ግድግዳ መወሰን አይደለም እንደውም አንድ አንድ ሰባኪ እዚ ባለሁበት ኦርላንዶ ፍሎሪዳ የዛሬ አራት ሳምንት አካባቢ ነው ቤተክርስቲያን ውስጥ ቆሞ ሲሰብክ ሰው የለም ፊት ለፊቱ እንግዲህ ባዶ እሱ መድረክ ላይ ቆሞ ባዶ ቤተክርስቲያን ነው የሚሰብከው ሰው በየቤቱ ነው ያለው እና እምባ ተናነቀው ምን አለ ከፊት ለፊት ሳላያችሁ ለባዶ አዳራሽ መስበኬ በቃ በቃ ሚስ አረጋለሁኝ በቃ ብሎ እምባ ተናነቀው ግን አንድ ነገር አይቻለዋል በየሳምንቱ እዚህ እናንተን በእግዚአብሔር ቃል ስመግብ አንድ ሺህ አባል አንድ ሺህ ሰው በየሳምንቱ ቤተክርስቲያን ይመጣ ነበር አለ አሁን ቤተክርስቲያን መምጣት ያልቻልን ጊዜ የሚሰብከው ስብከት አስር ሺህ ሰው ነው እየተከታተለ ያለው ስለዚህ እኮ አሁን እኔ ከአንድ ሺህ አልፌ አስር ሺህ ሰው የእግዚአብሔርን ቃል ለማድረስ አለ እና በዚህ በኩል ብንጎዳም በዚህ በኩል ተግዳሮት ቢኖርም እናንተም ፊት ለፊት ማየት ባልችልም ግን ለአስር ሺህ ሰው ጠቃሚ ሰው ሆኛለሁ ብሎ ለቅ እንዲህ አለ ከዚህ በፊት እኔ የገባኝ አለ ለካ ቤተክርስቲያን ማለት ይሄ በአራቱ ግድግዳ ውስጥ ተወስነን አንድ ሺህ ሰው አብረን ስናመልክ ነው ቤተክርስቲያን ይመስለኝ አለ ለካ ቤተክርስቲያን እንደሱ አይደለም ቤተክርስቲያን ለካ ህዝብ ነው የእግዚአብሔር ህዝብ ነው በክርስቶስ ደም ታጥቦ የነፃ ህዝብ ነው ለካ አንዳንዴ ይሄ አመለካከታችንን ውስን ያደርገዋል በቃ ይሄ ነው ቤተ የኔ የእኔ እንድንል ያደርጋል አንዳንዴ ማለት ነው ግን ቤተክርስቲያን ሰፊ ናት ቤተክርስቲያን ከህንፃ ውጭ ናት ያለችው ቤተክርስቲያን ክርስቶስን አምነው የጸደቁ ሰዎች ናቸው የቤተክርስቲያን ተሊኮ ደግሞ ቤተክርስቲያን ውስጥ ብቻ አይደለም ውጭ ነው የቤተክርስቲያን ተሊኮ ለጠፉት ነው ክርስቶስ የመጣው የመጀመሪያው ዓላማ የጠፋውን ፍለጋ እና የጠፋውን ለማዳን ነው እና ያ ነው የቤተክርስቲያን ተሊኮ ስለዚህ አንዱ እድል ቤተክርስቲያናት ለመጀመሪያ ጊዜ በወንጌል ስርጭት ላይ ትኩረት እንዲያደርጉ የጠፋውን ሰው እንዴት ነው የምንደርሰው ወንጌል ያልደረሰውን ሰው እንዴት ነው በወንጌል የምንደርሰው ብለው የወንጌል አገልግሎትን ሀላፍነት ከፍ ያደረጉበት ጊዜ ነው አንዱ እድል ሌላው ደግሞ እያንዳንዱ የክርስቲያን ቤት ቤተ ክርስቲያን መሆን እንደሚችል ያየንበት ጊዜ ነው እያንዳንዱ ምክንያቱም ቤተክርስቲያን ተዘጋ ሬስቶራንቶች ተዘጉ ሰው የሚሰበሰብባቸው ቦታዎች ተዘጉ ቤተሰብ ግን አልተዘጋም አይደለም እንደ ቤተሰብን ማንም ልዘጋ አይችልም ቤተሰብ አልተዘጋም ስለዚህ አምልኮ ወደ የትዳ ወደ ቤተሰብ በፌስቡክ ብናይ ላይቭ ብናይ በቲቪ ብናይ ኦንላይን ብንከታተል ቤተሰብ አንድ ላይ ሆነ ነው እና እያንዳንዱ የክርስቲያን ቤት እግዚአብሔር የሚመለክበት ደቀ መዛሙርትን የምናፈራበት መሪዎች የሚበቅሉበት የእግዚአብሔር አምልኮ ማይከል መሆን እንደሚችል ያየንበት ነው እነዚህ ሁሉ እድሎች ናቸው ለቤተ ማለት ነው ከዚህ በፊት ያላየናቸውን አዳዲስ ነገሮች ልና ይችለናል ለካ ዲጂታሊ ወይም ኦንላይን ለካ ቴክኖሎጂን በመጠቀም ወንጌልን ማድረስ እንችላለን ለካ ብዙ ሰው መድረስ እንችላለን ለካ ሰው በየቤቱ እንዳለ መድረስ እንችላለን የምሎ ያለፈው ውድቀን ሌላው ቤተክርስቲያን እዚ ኦርላንዶ ሲሰብክ ሰባኪው የዓለምን ማፕ አሳየን በኮሮና ቫይረስ ኮሮና ቫይረስ ከገባ ወዲህ እና እኛ እዚህ መሰብሰብ ሳንችል ስንቀር ኦንላይን ካሄድን በኋላ አለ የዓለም ማፕ ና በየውዱ የምንሰብከው ስብከት አለምም በሙሉ አለ አለምም በሙሉ ነው የሸፈነው አለ እና የትልቅ በረከት ነው ለቤተ እያለ እየተናገረ ነበረ አዎ ተግዳሮት አለ ትልቅ እድልም ደግሞ አለ በዚህ ጊዜ እንድንነቃ የሆንበት አዳዲስ ነገሮችን እንድና የሆንበት ለካ ይሄም ይቻላል ብለን እንድና የሆንበት ጊዜ ነው አመሰግናለሁ ወደሚቀጥለው ይሄንን ልምዳችንን የበለጠ ዶክተር አንተ በብዙ ቦታዎች ስለምትገኝ ና ነገሮች ሰብሰብ አድርጎ የማየት እድሉ እና ተሞክሮ ስላለ ለመሪዎች አሁን በየአብያተ ክርስቲያናት በተለይ በሰሜን አሜሪካ ላሉት ለብቻ እና በኢትዮጵያ የሚከታተሉት ሰዎች ስለሚኖሩ ካየኸው ልምድ ምንድን ነው ማድረግ ያለባቸው መሪዎቻችን ምንድን ነው ማድረግ ያለባቸው አገልጋዮቻችን ምንድን ነው ማድረግ ያለባቸው ከዛ ወደ ምዕመናት ወደ የቤቱ ወዳለ ሁኔታ እንመጣለን እንዴት ነው ልታካፍለን የምችለው በጣም ጥሩ ጥሩ አሁን እንዳነሳው አይነት ከሞክሮዎች ፎከስ መሆን ይህንን ጠቀሜታ ያላቸው የተከፈቱት በሮችን የማየት ነገር እና እነኝም በመሳሰለው ሁኔታ ምንድን ነው ማድረግ ያለባቸው የተለያዩ ቤተክርስቲያኖች እ አንድ ሀሳብ ነበረኝ በአንድ ከተማ ያሉ ለምሳሌ ቢቀናጁ ቢቀናጁ እነኝን ነገሮች ለልጆቻችን አሁን የሚማረውን ትምህርት ኮርዲኔት ማድረግ ይቻላል የሪሶርስ ችግር አይፈጠርም እና ይህን ይህንን በተመለከተ እስቲ ከልምድ ከተመለከትካቸው ነገሮች ለቤተክርስቲያን መሪዎች እና ለመጋቢዎች አካፍልለ እሺ በጣም ደስ ለኛል እና በጣም በጣም ብዙ ሀሳቦች ናቸው ያሉት እና ጥቅቶቹን አካፍላለውኝ እዚህ አሁን ባለፉት ሁለትና ሶስት ወራት ያየናቸው ነገሮች እነዛን ሁሉ ጥለን ቀድሞ ወደ ነበርንበት ሙሉ በሙሉ እንመለሳለን ማለት ትክክል አይሆነም ቀድሞ የዛ ከዛሬ ሶስት ወር በፊት ወደ ነበርንበት ሀንድ መቶ በመቶ አንመለስም የተቀየሩ ነገሮች አሉ የሚቀየሩም ነገሮች አሉ መቀየር ያለባቸውም ነገሮች አሉ ስለዚህ የቤተክርስቲያን መሪዎች ባለፉት ሁለትና ሶስት ወራት ምንድን የተማር ነው ብለው መጠየቅ አለባቸው ምንድን ነው የተማር ነው ጠንካራ ነገር ምንድን ነው ደካማ ነገር ምንድን ነው ያንን ጠንካራ ነገር እንዴት ነው የበለጠ ይዘን ወደፊት የምንቀጥለው ያኔ በዚህ ጊዜ ያየናቸውን ደካማ ጎኖች ደግሞ እንዴት ነው ማስወገድ የምንችለው የሚለውን የአመራር የሊደርሽፕ ጥያቄ መጠየቅ መቻል አለባቸው ሌላው ያየሁት ነገር አሁን እኔ እሁድ ቤቴ ነው ያለሁት እንደ ድሮ ብዙ አሊጓዝም ያው ተዘግተዋል እሁድ ሶስት የተለያዩ ፕሮግራሞችን ኦንላይን ይከታተላል ሶስት ቸርቾችን ሶስት ቸርቾችን ይካፍላለሁኝ ምንድን ነው የትኛው የተሻለ ነው የትኛው የእግዚአብሔርን ቃል በትክክል ለእኔ ይሰጠኛል ወደሚለው እየሄድኩ ነው ስለዚህ እንደውም ከኔ ከራሴ ከሎካል ኮንግሬጌሽን ይልቅ የሌላ ቤተክርስቲያን ሰባኪ እየሰማሁ ነው የበለጠ ማለት ነው ይሄ የራሴን ልምድ ነው ማካፍል እና አሁን ኮምፒቲሽኑ ሀይ ነው የሚሆነው ማለት ነው ሰው አሁን መምረጥ ይችላል ከኔ ከኔ ፓስተር ይልቅ የከሌን ትምህርት የበለጠ ይጠቅመኛል ያሳድገኛል ብሎ መምረጥ ይችላል ስለዚህ አገልግሎታችን ኳሊቲ እንድጨምር ያደርጋል ምክንያቱም ኮምፒቲሽን ባለበት ሁሉ ጊዜ ኢምፕሩቭ ታደረጋለ ሁሉ የተሻለ ነው የሚታደረገው ስለዚህ አገልጋዮቻችን የበለጠ እንዲጨልዩ። የበለጠ ከእግዚአብሔር እንዲሰሙ የበለጠ መጽሐፍ ቅዱስን አጥንተው እውነትን ለሰው እንዲያስተላልፉ የአገልግሎት ጥራታቸውን ያሳድጋል ብዬ አምናለሁኝ አለበለዚያ ፓስተሬን ቲቼ የሌላውን ሰማለ ኦንላይን ስ አቬለብል አለ ኦንላይን መምረጥ እችላለሁኝ ስለዚህ አገልግሎታችን የተቀመመ በጸጋ የተቀመመ ከእግዚአብሔር ቃላ አዲግ አርገን ቆፍረን ጸልየን ድምፁን ሰምተን እንድናመጣ ያስገድደናል አለበለዚያ ሉዝ ተከታዮቻችንን ምእመኖቻችን ሉዝ እናደረጋለን በአባልነት መዝገብ ላይ አሉ ግን ልባቸው ከእኛ ጋር አይደለም ስለዚህ ከእኛ ጋር ደግሞ ልባቸው የሚሆነው ጌታ ኢየሱስ እንዳለው በድን ባለበት አእምሮች ይሰበሰባሉ እንዳለ ትክክለኛ የእግዚአብሔር ቃል በሚሰበክበት እና መንፈሳዊነት ባለበት ከእግዚአብሔር ጸልየን ሰምተን መልእክት ወደምናመጣበት ሰው ይመጣል ስለዚህ አገልጋዮቻችን የአገልግሎታቸው ጥራት ያድጋል ሌላው ደግሞ በኦንላይን ስናገለግል ወደፊት ብዙ አገልግሎት ኦንላይን ነው የሚሆነው ይህን ማወቅ አለብን ስለዚህ ያንን አቅም ማሳደግ ያስፈልጋል ከአሁኑ ነው በተለይም ደግሞ በኦንላይን አገልግሎት የሚረዱን እነማን ናቸው እንደ ህዝቅያስ አይነቶቹ ወጣቶቹ እነሱ ብዙ ይረዱናል ስለዚህ ወጣቶችን የምናቀርብበት ጊዜ ነው ይሄ ጊዜ ማለት ነው የነሱ ዘመን ነው እነሱ የበለጠ እውቀት አላቸው ከኛ የተሻለ ማለት ነው እነሱ ይረዱናል ስለዚህ ወጣቱና ሽማግሌው ተባብሮ የሚያገለግልበት ጊዜ ነው በእነሱ ያለውን ጠንካራ ጎን የእነሱን ችሎታ ለቤተክርስቲያን አገልግሎት የበለጠ የምንጠቀምበት ጊዜ ነው ይህንን ማሳደግ አቅምን ማሳደግ ያስፈልጋል እንዴት ነው የዲጂታል አቅማችንን የምናሳድገው የምለው ላይ እዛ ኢንቨስት ማድረግ ያስፈልጋል ሌላው ደግሞ አሁን በየቤቱ ወይም ኦንላይን ሲሆን ሰው እርስ በርስ የሚያያዝበትን መንገድ ማዘጋጀት ያስፈልጋል ያ ካልሆነ ኢንፎርሜሽን ብቻ ነው የምንሰጠው አሁን ፊት ለፊት ተገናኝተን ህብረት ማድረግ አልቻለም ኦኬ ሰው ቤቱ ነው ያለው ዝም ብሎ ስብከት ኦንላይን ብቻ የምናቀርብ ከሆነ ኢንተራክት ሰዎች ኢንተራክት የሚያደርጉበትን እርስ በርስ የሚገናኙበትን ኬር የሚደራረጉበትን መንገድ ካላመቻችን ስብከታችን ኢንፎርሜሽን መስጠት ብቻ ነው የሚሆነው ይሄ ደግሞ ህይወትን አይቀይርም ህይወት የሚቀይረው እርስ በርስ ስንደጋገፍ ስንረዳዳ ስለዚህ ስሞል ግሩፖችን ትንንሽ ቡድኖችን በደንብ ማሳደግ ያስፈልጋል ቡድንን ደግሞ መምራት የሚችሉ መሪዎችን ደግሞ ማስልጠን ያስፈልጋል ስለዚህ አንድ ቤተክርስቲያን ለምሳሌ መቶ አባል ካለው ያንን መቶ አባል አስር ቦታ አድርጎ አስር አስር ሰው አንድ ቡድን ኦንላይን እየተገናኙ መጽሐፍ ዱስን እንዲያጠኑ እንዲረዳዱ ጸሎት ሬስ እየተለዋወጡ አብረው እንዲጸል ኮሚኒቲ ትንሽ ኮሚኒቲ ሆነው የተያያዘ ኮሚኒቲ እንዲሆን ያንን አቅም ማሳደግ ያስፈልጋል መሪዎችን ማሰልጠን ያስፈልጋል ስለዚህ በአንድ መሪ ዙሪያ ወይም በሁለት ወይም በሶስት መሪ ዙሪያ ያለው ቤተክርስቲያን ወደፊት ጠንካራ አይሆንም ወደፊት ጠንካራ የሚሆነው ቤተ ብዙ መሪዎች በዛ ቤተ መፈጠር አለባቸው ብዙ መሪዎች ማደግ አለባቸው እነዚህ መሪዎች ናቸው እነዚህን ስሞል ግሩፖችን የሚመሩት ሌላው ደግሞ የቤተሰብን አቅም ደግሞ ማሳደግ ያስፈልጋል የቤተሰብ አባላት እናት አባት ቤተሰብን እንዴት በእግዚአብሔር መንገድ መምራት እንደሚችሉ በዛም ለትኩረት ሰጥተን ልናሳድግ ያስፈልጋል ሌላው ደግሞ አሁን በዚህ በኮሮና ቫይረስ ጊዜ አንዱ እግዚአብሔር ለቤተክርስቲያን ያደረገው ነገር ምንድን ነው ዝም ብሎ ወንጌልን መስበክ ብቻ ሳይሆን ወንጌልን መኖርና ወንጌልን ደግሞ ማሳየት ምክንያቱም ጌታችን ኢየሱስ ክርስቶስ ትልቁ ትእዛዝ ብሎ የሰጠን እግዚአብሔር አምላክን በፍጹም ልብህ በፍጹም ነፍስ በፍጹም ሀሳብ በፍጹም ጉልበትህ ውደድ ቀጥሎ ደግሞ በአልንጀራን እንደ ውደድ የሚል ነው ባልንጀራን እንደ ውደድ ማለት አገልግለው ማለት ነው ኒዱን ወይም ፍላጎቱን ወይም የሚያስፈልገውን ነገር ስጠው ማለት ነው አንዱ አሁን በአለም ዙሪያ በክርስቲያኖች ዘንድ የተደረገው ነገር ለተቸገሩት መድረስ ምግብ ለሌላቸው ምግብ መስጠት ክርስቲያኖች ገንዘብ እያዋጡ የተለያዩ ነገሮችን ለህዝብ ማድረግ ስለዚህ ወደፊት ወንጌላችን ወንጌልን መስበክ ብቻ ሳይሆን ወይም ፕሮክሌም ማድረግ ብቻ ሳይሆን ደሞንስትሬት ማድረግም ያመናውን ወንጌል በተግባር በስራ ማሳየት በስራ መግለጥ ለሚያስፈልጋቸው በሚያስፈልጋቸው መድረስ ልክ ጌታችን ኢየሱስ ክርስቶስ በማቴዎስ 25 ላይ ስለ በጎችና ስለ ፍየሎች ስናገር እንደነገረን በስሙ የተራበውን ማብላት በስሙ የተጠማውን ማጠጣት እና ሆሊስቲክ ጋስፖ ወይም ሁለንተናዊ ወንጌል የሰውን ሁለንተና ስጋዊውን መንፈሳዊውን የሚደርስ ስለዚህ አገልግሎታችን ወደዛ ደረጃ እያደገ መሄድ አለበት እና እነዚህ ነገሮች ከዚህ ከኮሮና ቫይረስ የምንማራቸው ነገሮች ናቸው ደቀ ላይ ደቀ መዛሙርትን በማድረግ ላይ ትኩረት ማድረግ መሪዎችን ብዙ በማፍራት ላይ ትኩረት ማድረግ ሁለንተናዊ ወንጌልን በመስበክ ትኩረት ማድረግ እምነትና ስራ አብሮ ማሄድ አለባቸው ኢየሱስ ያድናል ብቻ ሳይሆን በክርስቶስ አምነው የዳነው ሰው ደግሞ ያንን ደህንነቱን በስራ ደግሞ ለሌሎች የእግዚአብሔርን ፍቅር መግለጥ መቻል አለበት የዲጂታል አቅማችንን ማሳደግ ያስፈልገናል ሽማግሌዎችና ወጣቶች የቀደመው ትውልድና አዲሱ ትውልድ አንድ ላይ ሆኖ አንዱ ከሌላው እየተማረ ማደግ መቻል አለበት እና እነዚህ ነገሮች ሁሉ የወደፊትን ቤተ አፌክት የሚያደርጉ ነገሮች ናቸው ፖዘቲቭ አፌክት እንዲያደርጉ ከአሁኑኑ ዝግጅት ማድረግ ያስፈልጋል ከዚህ በተያያዘ ወደ ቤተሰብ ደረጃ እናምጣውና እንደ አንድ አባት እንደ ቤተሰብ መሪ እኔም እዚህ ቤተሰብ ውስጥ ኃላፊነት አለብኝ እና ቀላል አይደለም እስ አንድ ቤተሰብ ይህንን ሁኔታ እለት ተዕለት እንዴት ያደርገው? እንዴት እንያዘው እንዴት እንለፈው ከልጆቻችን ጋር በቤተሰብ ውስጥ በምን መልኩ ብናደርገው ምን አይነት ተሞክሮችን ታካፍለናል ምንድነው ነው የምናደርገው ቤተሰብ በጣም ትልቁ ኢንስቲትዩሽን ነው እግዚአብሔር በመጀመሪያ ያቋቋመው ቤተሰብን ነው ቤተሰብ ጠንካራ ከሆነ ቤተክርስቲያን ጠንካራ ነው ሀገር ጠንካራ ነው ህብረተሰብ ጠንካራ ነው በቤተሰብ ውስጥ በክርስቲያን ቤተሰብ ውስጥ ክርስቶስ የሚከበር ከሆነ በቤተክርስቲያን ውስጥ ክርስቶስ ይከብራል ስለዚህ ቤተሰብ ቤተሰብን ዲሳይፕል ለማድረግ ወይም ደቀ መዝሙር ለማድረግ ትልቅ ትኩረት ልንሰጥ ያስፈልጋል ስለዚህ ወላጆች ለዛ ሃላፍነት ከእግዚአብሔር ዘንድ የተቀበሉት አደራና ሀላፍነት አላቸው ወላጆች እና እኔ አሁን እኔና ባለቤት የምንድንነው የምናደርገው በእኛ ቤት ውስጥ እኔና ብቻ አይደለን የምናስተምረው ልጆች አሉን ስለዚህ ማታ ቁጭ እንላለን ሰላሳ ደቂቃ አርባ ደቂቃ አስራ አምስት ደቂቃ ሀያ ደቂቃ እንደ ቻልን እንወስዳለን የእግዚአብሔርን ቃል አብረን እናነባለን ስናነብ ለእያንዳንዱ ልጅ ሀላፍነት እንሰጣለን አንተ ይሄንን ጥቅስ አንብብ ይህን ጥቅስ አንብበህ ደግሞ ይሄ ጥቅስ ምን እንደምል አንድ ደቂቃ ወስደ አስረዳን እንላለን እና ሬስፖንስብሊቲ እናስተምራቸዋለን ማለት ነው ከእነሱም እንማራለን እግዚአብሔር በእነሱ ሆኖ ለእኛ የምናገረውንም እንሰማለን ከዛ እነሱም ደግሞ ስክሪፕቸርን መጽሐፍ ቅዱስን እንዴት እንደሚተረጉሙ ደግሞ እናያለን በመንፈሳዊ ህይወታቸው የት ደረጃ እንዳለው በእድገታቸው የት ደረጃ እንዳለም ኢቫሉዌት ለማድረግ ይረዳናል እነሱ ሀላፍነት ሲወስዱ ከዛ መጨረሻ ላይ እኔ ወይም ባለቤቴ እናጠቃልላለን ስናጠቃልል እነሱ በትክክል ያልፈቷቸውንም ነገሮች ጨምረን ፈተን እንሰጣቸዋለን እና ያነ እነሱም ይማራሉ ማለት ነው እንደ ቤተሰብ አንድ ያረገናል ያቀራርበናል በእግዚአብሔር ፊት አብረን እንሆናለን የጸሎ ሬስ እንለዋወጣለን የአንዱን የጸሎ ሬስ ሌላዊ ይጸልያል እንደዚህ ማሳተፍ ልጆቻችንን በምናደርገው በቤተሰብ አምልኮ ውስጥ ማሳተፍ ለእያንዳንዱ ትንንሽ ሃላፍነቶችን እየሰጠን እነሱ ሃላፍነትን እንዲሸከሙ ማሳደግ ያስፈልጋል አብሮ መጸለይ እንድጸልዩ ማድረግ እግዚአብሔር ጥበብ ይሰጣል እና መጸለይ እግዚአብሔር ጥበብ እንዲሰጥ ደግሞ ሽ ማድረግ ደግሞ አያስፈልግም እንዲህ አድርግ ብሎ ሽ ማድረግ አያስፈልግም ኢንቫይት ማድረግ ነው የሚያስፈልገው እነሱን መጋበዝ ነው የሚያስፈልገው እና እኛ ደግሞ መልካም ምሳሌዎች ሆነን መገኘት አለብን እንደ ወላጆች ህይወታችን እነሱን አትራክት የሚያደረግ መሆን አለበት በተቻለ መጠን እነሱ እኛ ምንነግራቸውን ብቻ አይደለም እኮ ምን ሆነውን ነው የሚያውት እኛን ማንነታችን ነው የሚያውት ስለዚህ የእኛ ማንነት በህይወታቸው ትልቅ አስተዋጽኦ አለው ትልቅ ኢንፍሉዌንስ ነው የሚያመጣው እና ከእኔ ልጆቼ ምንድን ነው የሚማሩት ከባለቤቴ ልጆቻችን ምንድን ነው የሚማሩት እና እግዚአብሔር በሚሰጠን ጸጋ እኛ መልካም ምሳሌዎች ለመሆን ለነሱ ፑሽ ሳናደርግ ግን እየጋበዝን ኢንቫይት እያደረግን አብረን እግዚአብሔርን ቃል እንድናነብ አብረን እንድንጸል እናደርጋለን የምረዳን እግዚአብሔር ነው ሁሌ እኛ እንዳሰብ ነው እንደ እንደ ህልማችን ላይሆን ይችላል ግን እግዚአብሔር ሁሉን ይችላል እግዚአብሔር ደግሞ በእነሱ ህይወት ይሰራል እንዲሰራ ደግሞ እንጸልይላቸዋለን እንወዳቸዋለን እና ለዛ በተቻለ መጠን ትኩረት ማድረግ እጅግ አስፈላጊ ነው ቤተክርስቲያን እንግዲህ ፊዚካሊ ያለችው ቤተክርስቲያን መከፈቱ አይቀርም ስትከፈት ምን እንጠብቅ መሪዎች ምን ይጠብቁ ብዙ ነገሮች እንደሚቀያየሩ ገምታሉ የአረጋችሁ ፕሮጀክሽን አለ ወይ ምን እንጠብቅ ሰው በተለያየ ቦታ ቆይቶ ሲመጣ ይዞ የሚመጣው ብዙ ነገር ሊኖር ይችላል እና አሁን ከመከፈቷ በፊት በመሪዎችን ደረጃ እኛም ደግሞ በአባላትን ደረጃ ምን ዝግጅት ማድረግ አለብን ምን መዘጋጀት አለባት ቤተክርስቲያን ምክንያቱም በኒው ኖርማል የሚባለው አይነት ነገር እየመጣ ነው እና ቤተክርስቲያን ምን ዝግጅት ማድረግ አለባት እንደ ቀድሞ መቼም አቶንም ቤተክርስቲያን እና እንዴት ነው መዘጋጀት ያለባት ያው እንዴት መዘጋጀት እንዳለባት ቅድም አልፎ አልፎ አንዳንድ ነገሮችን ተናግሬ ያለው አሁን በዚህ ጊዜ የተማርናቸው ነገሮች በደንብ ሲሪየስሊ መውሰድ አለብን ትኩረት ማድረግ አለብን እና ሁሉ ነገር ተረስቶ ድሮ ወደ ነበርንበት እንመለሳለን ማለት አያዋጣም ትክክል አይሆነም የሚቀየሩ ነገሮች አሉ እና መሪዎች ቁጭ ብላሁን ምንድናቸው የሚቀየሩ ነገሮች ምናልባት ፕሮግራሞቻችንም ድሮ እንደነበሩ ላይሆኑ ይችላሉ የፕሮግራም ይዘትም ሊቀየር ይችላል ድሮ እኮ ቤተክርስቲያን ገብቼ ቁጭ ብዬ አሁን የሚቀጥለው ምን እንደሆነ አውቃለሁኝ በቃ የተለመደ ነው ከዚህ በኋላ ይሄ ከዚ በኋላ ይሄ ይሄ የተለመደ ነው እና እሱም ሊቀየር ይችላል ራሱ ፕሮግራሞቻችን ብዙ ሰውን የሚያሳትፉ ነገሮች መፍጠር መቻል አለብን ምክንያቱም አሁን ሰው ዝም ብሎ ሰሚ ሳይሆን ዝም ብሎ ይሄ ሱፐርማርኬት ነው ገዝቶ እንደሚወጣ ሳይሆን ኮንትሪቢዩት የሚያደረግ መሆን አለበት ምህመኑ አስተዋጽኦ የሚያደርግ የሚሳተፍ የምናገር የሚጠይቅ መሆን አለበት እና እነዚህን ነገሮች መፍጠር ያስፈልጋል ምናልባት አምልኮችን ለምሳሌ ሁለት ሰዓት ከሆነ ወይም ለቃል ያለን ጊዜ አርባ አምስት ደቂቃ ከሆነ አንድ ሰው ቆሞ ዝም ብሎ አርባ አምስት ደቂቃ ከሚሰብክ ምናልባት አምስት ደቂቃ ስሞል ግሩፕ እዛው በተቀመጡበት እንዲወያዩ በማድረግ ተሳትፏቸውን ማሳደግ ያስፈልጋል ግን ትልቁ ነገር መሪዎች እነማን ናቸው እዚ ቤተክርስቲያን ይሄ ፖቴንሻል ያላቸው እምቅ ችሎታ ማደግ የሚገባቸው መሪዎች እነማን ናቸው እነዚ መሪዎች ላይ ትኩረት ማድረግ ያስፈልጋል አንዳንድ ክርስቲያን ደግሞ ሁሉም ቢመጣ ደስ ይለኛል ቤተ ክርስቲያን ግን ላይመጡም ይችላሉ ምክንያቱም ቤታቸው ሆነውን ቤተ ክርስቲያንን አተንድ ማድረግ እንደሚችሉ ገብቷቸዋል ስለዚህ ባይመጡ እንኳን ለምን መጠህ ማለት አንችልም እኔ ኮ መጥቻለሁ ልል ይችላል መጥቻለሁ ግን ቤቴ ሆኜ ቤተ ክርስቲያን መጥቻለሁ ልል ይችላል ምክንያቱም ኦሬድ ተሳትፈዋላ ሁሉንም ነገር አምልኮውንም ቃሉንም ሁሉንም ተሳትፈዋል ገንዘቡንም መባም ኦንላይን እዛ ኮንትሪቢዩት አድርገዋል በቃ ተካፍሏል ኮ ቤተክርስቲያን ስለዚህ ቤተክርስቲያን በአቴንዳንስ ዝቅ ልል ይችላል አቴንዳንሱ የሰው ለተወሰነ ጊዜ ሊመጡ ይችላሉ ምክንያቱም ናፍቀው ስለነበረ ቤተክርስቲያንን ሚስ አድርገው ስለነበረ ለተወሰነ ጊዜ ሊመጡ ይችላሉ ከዛ ሲነቁ ደግሞ እንዴ ያኔ ኮ በኮሮና ቫይረስ ጊዜ ኮ ቤቴ ቁጭ ብዬ ነዳጅ ሳላወጣ ስትሬስ ሳልገባ ቤቴ ኮ ሳመልክ ነበረ ብለው ወደዛ ሊሄዱ ይችላሉ እና ያንን ሁሉ አቅም ነው ከአሁኑ ማዘጋጀት የሚያስፈልገው እና መሪዎች ተገናኝተው ጸሌው ምን ተማረን እያንዳንዱ ሰው ሼር ማድረግ አለበት ምን ተማረን ይሄ ምንድነው ኢምፕሊኬሽኑ ወደፊት በምንሰጠው አገልግሎት እና በምንሰጠው አመራር ምንድነው ያለው ኢምፕሊኬሽን መቀየር ያለብንስ ነገር ምንድን ነው ይሄም ብንቀየር ምን ሊያመጣ ይችላል እና በዚህ ነገር ውስጥ አሁን ነው መሪዎች ውይይት ማድረግ ያለባቸው እና ስትራቴጂዎቻቸውን አጀስት ማድረግ ያለባቸው አሁን ነው ስለዚህ የሚቀየሩ ነገሮች አሉ ይሄ እንደየቸርቹ እንደየአውዱ ሊለያይ ይችላል ግን የሚቀየሩ ነገሮች አሉ ያንን ከአሁኑ ነው ነው ዝግጅት ማድረግ የሚያስፈልገው ቅድምም ተነስቷል እንደገና እዛ ላይ የበለጠ እንድትል ስለምፈልግ ነው አሁን በዙሪያችን ብዙ ሰዎች አሉ እነኝን ሰዎች በመድረስ ረገድ በብዙ ኒዶቻቸው አሉ ጌታን ወንጌል ከመመስከር ጎን ለጎን በተለያዩ ኒዶች በመድረስ ረገድ ብዙ በሮች የተከፈቱ በሮች አሉ ቮለንቲር እንድናረግ ወደ ሲኒየር ሆም እንድንሄድ ብዙ ጥያቄ እየቀረበ ነው እና ይህንንስ በተመለከተ ቤተክርስቲያን አማኞች ምንድን ነው የሚሆነው ድርሻችን በዛ ላይ ድርሻችን በጣም ማደግ አለበት ማደግ አለበት ምክንያቱም ጌታ ራሱ እኛን ማንነታችንን አይደንቲቲያችንን ወይም ስራችንን ስናገር እናንተ የምድር ጨው የዓለም ብርሃን ናችሁ ብሎናል ሁለት ሁለት ነገር ነው ያለው ያለም ብርሃን ማለት የምንታይ የምናሳይ በጨለማ ያለውን ሰው ወደ ህይወት ወደ ብርሃን የምናመጣ የምስራች ኢየሱስ ያድናል የምንል ሰዎች ነን ብርሃን ብርሃን ስል የምስራቹን የምንመሰክር ሰዎች ነን የእግዚአብሔርን ብርሃን ለዓለም ብርሃን ሆኖ የመጣውን ኢየሱስን ለማያውቁት ሰዎች የምስራች የምንናገር ነን የፕሮክላሜሽኑን ይመለከታል ወይም የወንጌል ስብከትን ይመለከታል ግን ጨውናችሁ ስለን ደግሞ ታጣፍጣላችሁ ነው የእናንተ ጨውነት በሌላ ላይ ይጨመር ማለት ነው ጣእም ስጡ ማለት ነው ይሄ ማለት ደግሞ የክርስትና ህይወታቸውን ለሌሎች በተግባር አሳዩ ክርስቲያን ማለት ምን እንደሆነ የእግዚአብሔር መንግስት ምን እንደሆነ ጣእሙን አሳዩ ማለት ነው እና ሁለቱ ነገሮች እኩል ነው የሚሄዱት የምድርጫው የዓለም ብርሃን እና የዓለም ብርሃን ብቻ አይደለንም የምድርጫው ብቻ አይደለንም አንዳንዴ አንዳንድ መንፈሳዊ ድርጅቶች የምድርጫው ብቻ ናቸው ስለ ብርሃኑ ምንም አያደርጉም አንዳንዶቹ ደግሞ ብርሃን ብቻ ኢየሱስ ያድናል ብቻ ብለው ይሰብካሉ ብርሃን ብቻ ይሰጣሉ ብርሃኑን ያበራሉ ግን በሰው ደግሞ ጣዕም አይሰጡም ይሄ ሁለቱ አብሮ ነው ማሄድ ያለበት ቅድም እንዳልኩት ሁለንተናዊ ወንጌል የሚለው ማለት ነው ስለዚህ እኛ ብዙ አቅም ላይ ይችላል ግን ባለን አቅም ለሰዎች ኒዳቸውን ፉልፊል ለማድረግ የሚያስፈልጋቸውን ለማድረግ የምንችለውን ማድረግ አለብን እኔ አሁን በአለም አቀፍ ደረጃ ሳገለግል በጣም ብዙ ነገሮችን አይቻሉ ባለፉት ሁለት ሶስት ወራት ለምሳሌ ያክል ለምሳሌ ከቻይና የእኛ አገልጋዮች ማስክ ለሰው ዲስትሪት ማድረግ ፈለጉ እና በሀገራቸው ውስጥ ሊያገኙ አልቻሉ ከዚያ ሁለት ሺ ኪሎ ሜትር ወደ ጎረቤት ሀገር ሄደው ሀያ ሰዓት ነድተው ሀምሳ ሺህ ፌስ ማስክ በራሳቸው ገንዘብ ገዝተው መጡ እና ያንን በጣም ለሚያስፈልጋቸው ሰዎች ማከፋፈል ጀመሩ እና ሲያከፋፍሉ ከዚህ በፊት የሚያሳድዷቸው የሴኪሪቲ አባላት ነበሩ እና እዛ ትልቅ ስደት ነው ስደት አለ ላይ እና ይሄንን ፌስ ወስደው ለአሳዳጆቻቸው ሁሉ ሲያከፋፍሉ ነበረ ወደ ሞንጎሊያ ብንሄድ ሞንጎሊያ አገልጋዮች ከኪሳቸው ገንዘብ አዋጥተው ቼክ ጽፈው ወደ ብሔራዊ ሆስፒታል ነው የሄዱት ወደ ብሔራዊ ሆስፒታል ሄደው ገንዘብ እንደሚያስፈልጋቸው ስላወቀን ይሄንን መዋጮ አድርገናል ብለው በሀገራቸው ገንዘብ ወደ አስር ሚሊየን ወደ ሀገራቸው ገንዘብ ወደ ብሔራዊ ሆስፒታል ሄደው ነው ባለስልጣናት የሰጡት ወደ ቪትናም ስወስዳቸው ቪትናም አገልጋዮች እዛ በገንዘብ የሚረዷቸውን ዶነሮች እዛው የሀገራቸውን አግኝተው አስር ሚሊየን የፌስ ማስክ ዲስትሪቢዩት እያደረጉ ናቸው አሁን ያሉት እና ያንን ዲስትሪቢዩት የሚያደረጉት እነማን ናቸው ቤተክርስቲያናት ኮንግሬጌሽን የቤት የሃውስ ቸርቾች የቤት ለቤት በተለያየ ቤት ያሉ ቤተክርስቲያናት ናቸው እነሱ እና መንግስት ምን አለ ኮሚኒቲ ምን አለ በስደት ላይ ያሉ ቤተክርስቲያናት ናቸው ነጻ የወጡ ፍሪደም ያላቸው ሳይሆኑ በስደት ውስጥ በድብቅ አንደርግራውንድ ቤት ለቤት የሚያገለግሉ ናቸው የሚያመልኩ ናቸው እነዚህ ወጥተው በገሃድ ወጥተው አሁን በችግር ጊዜ ከአንደርግራውንድ ወጥተው ይሄንን ህዝባችንን ስለምንወድ ነው ይህንን የምናደርገው እያሉ አስር ሚሊዮን ፌስ ማስ ዲስትሪቡት ሲያደርጉ የመንግስት ባለስልጣናት ምን አሉ እንዲህ ናት እንደ ቤተክርስቲያን እኛ እኳ አናቅም ቤተክርስቲያንን እንዲህ አይነት ቤተክርስቲያን አናቅም ኮሚኒቲዎቹ ራሳቸው እነዚህ ቤተክርስቲያናት ለእኛ ይጠቅሙናል ብለው እስከምናገሩ ድረስ እና ክርስቶስ የእግዚአብሔር መንግስት በመካከላችሁ ናት ያለው ሰው ያችን መንግስት ምን አይነት እንደሆነች እንድቀምስ ነው የሚፈልገው እና አቅማችን በሚችለው ቮሉንቲር አድርገን የራሳችንም ደግሞ አንዳንድ ነገሮችን ኢኒሽቲቭ ወስደን አዳዲስ ነገሮችን ፈጥረን ለኮሚኒቲ መድረስ መቻል አለብን የወንጌል ሀይል እኮ እዛ ውስጥ ነው ያለው የወንጌል ይል ወንጌል ፍቅር ነው የእግዚአብሔር ፍቅር ነው እና እግዚአብሔርን ፍቅር በመንገድ ለወደቀው ለሳምራዊው መግለጥ ያስፈልጋል መግለጥ ያስፈልጋል ስለዚህ ይሄንን በአገልግሎታችን ውስጥ ማስገባት አለብን እና አንዱ ትልቁ ተግባራችን ሊሆን ያስፈልጋል እላለሁ ቅድም ወደ ተነሳው ሌላ ነገር እንደገና ጥርት ብሎ እንድታ አሁን ብዙ የምንሰማቸው ብዙ ኦንላይን የሚመጡ ነገሮች አሉ ሁሉም ነገሮች መቼም ጠቃሚና ተቀባይነት ያላቸው በመጽሐፍ ቅዱሳዊ ቪዛንም ሲቀመጡ ትክክል ናቸው የሚል ነገር የለም ትክክል የሚያል ሁሉ ነገሮች እና ግራ መጋባትን የመፈጠርም ነገር አንዳንድ ጊዜ ይታያል እና የመጣውን እንዴት እናጥራ ይህንንስ በተመለከተ የሚመጣ ብዙ የሚሰማ ድምፅ አለ አሁን በጣም ብዙ ተናጋሪ ሰዎች አሉ እና እንዴት ነው አጥርተን መስማት እንዴት ነው መመዘን ያለብን ይሄ አደጋ አይደለም ወይ ጥሩ ጥያቄ ነው እንደዚህ አይነት ኮንፊዥን እየቀነሰ አይደለም የሚሄደው እየጨመረ ነው የሚሄደው ምክንያቱም አለም እርስ በርሱ ኮኔክት እያደረገ ነው በከፍተኛ ፍጥነት ነው አሁን ኮኔክሽን እየጨመረ ያለው አሁን በኮሮና ቫይረስ ጊዜ አንዱ ለምሳሌ በአለም ላይ ከተደረጉ ነገሮች የህንድ መንግስት ህንድ ውስጥ ወደ አንድ ነጥብ ሶስት ቢሊየን ህዝብ ነው ያለው እና አብዛኛው ሰው በተለይም ገጠር ውስጥ የሚኖረው ህዝብ ኮኔክትድ አይደለም በኢንተርኔት እና ያንን ወዲያው ግንዛቤ ገባቸው ህዝቡን በቃ ማስተማር አልቻሉም ራሱን እንዴት መጠበቅ እንዳለበት ስለዚህ መንግስት ምንድነው አንደኛው ያወጃው በአጭር ጊዜ ውስጥ አንድ ነጥብ ሶስት ቢሊየን ሰው እያንዳንዱ ኢንተርኔት አክሰስ እንዲኖረው የሚል ነው የወጣው እና ይህን አንድ ነጥብ ቢሊዮን ቢሊየን ህዝብ ደግሞ ስንት ነው የዓለም ምናልባት ወደ አስራ ስምንት ሀያ ፐርሰንት ነው እና ኮኔክቲቪቲው ወይም እርስ በርስ የመገናኘቱ አቅም በከፍተኛ ፍጥነት እየጨመረ ነው ያለው አለም በአጭር ጊዜ ውስጥ ሁሉም እርስ በርስ ኮኔክትድ ይሆናል ገጠር ውስጥ ያለውም ጭምረ ማለት ነው በዚህ ጊዜ ሁሉ ሰው ተናጋሪ ነው የሚሆነው ሁሉ ሰው እውቀት አለኝ ነው የሚለው ሁሉ ሰው ያወቀውን ሼር ያደርጋል እና አንዳንዱ እውነትን የሚያስተምር ነው አንዳንዱ ደግሞ የገባውን የምናገር ነው አንዳንዱ ደግሞ የሐሰት ትምህርት ነው እና ይሄ ሁሉ ተናጋሪ ነው በዚህ ጊዜ ህዝቡ ከሚሰማቸው ነገሮች ሁሉ የትኛው ነው ትክክል ብሎ የራሱን ሚዛን ወስዶ የራሱን ኢቫሉዌሽን ወስዶ እውነቱን እንዲጨብጥ ምንድን ነው ማድረግ የሚያስፈልገው ቤተክርስቲያን ወደ ትክክለኛ ወደ እግዚአብሔር ቃል ተመልሳ የእግዚአብሔርን ቃል ማስተማር የሚገባት ጊዜ ነው ጌታ የነገረን ምሳሌ በማቶስ ሰባት ላይ ሁለት አይነት ቤት ሰሪዎች አለ እንደ ሁለት አይነት ቤት ሰሪዎች ሁለቱም ሰሩ ቤት ሁለቱም ጊዜ ወስደዋል ልዩነቱ ግን አንዱ በአለት ላይ ነው የሰራው አንዱ በአሸዋ ላይ ነው የሰራው ሁለቱም ቤት ችግር ችግር አክሲደንት ሁለቱም ቤት ተመሳሳይ አክሲደንት ነው የገጠመው ተመሳሳይ ችግር ነው የመጣበት ማለት ነው ምንድን ነው የምለው ዝናብም መጣ ጎርፍም መጣ ነፋስም መታ መጣ ያንንም ቤት መታው ሁለቱንም ቤት ነው ደሴም ሲሚላር ችግር ነው ተመሳሳይ ችግር ነው ሁለቱም ቤት ነው የተመታው ግን የልባሙ ሰው ቤት ጸና የሰነፉ ሰው ቤት ወደቀ ሰነፉ ጊዜ አልወሰደም የእግዚአብሔርን ቃል ለማጥናት በአለት ላይ ለመቆፈር ይሄ እኮ ከባድ ነው አለ አይገባኝም የእግዚአብሔር ቃል አለት ላይ እንዴት አድርገው የምቆፍረው እያለ ሊሆን ይችላል እና ያ ወደቀ የልባሙ ቤት ግን ስለዚህ ክርስቲያኑ በዚህ ጊዜ ቤቱን በአለት ላይ መስራት የሚገባው ጊዜ ነው በአለት ላይ መስራት ማለት ማለት ነው የእግዚአብሔርን ቃል ማወቅ ያስፈልጋል ጌታ ኢየሱስ ክርስቶስ ቃሉንና የእግዚአብሔርን ኃይል ስለማታውቁ ትስታላችኋል እነዚህ ሁለት ነገሮች ወሳኝ ነገሮች ናቸው የመንፈስ ቅዱስ ኃይል የእግዚአብሔርን ቃል የሚገልጥልን እና የእግዚአብሔር ቃል እውነት የሆነው እነዚህ ሁለቱ ነገሮች በሙላት በእኔ ህይወት ካሉ በአንተ ህይወት ካሉ የትኛው ትክክል ነው የትኛው ትክክል አይደለም በቀላሉ እናቃለን ምክንያቱም ቃሉ አለና መመዘኛችን መመዘኛ አለን ቃሉን እናቃለን ስለዚህ ቃሉን የሚያቅሰው ቃል ያልሆለውን ነገር ወደው ያቃል ይሄ ትክክል አይደለም ይላል ስለዚህ ብዙ ድምጽ ባለበት በዚህ ጊዜ እያንዳንዱ ሜመን እያንዳንዱ ክርስቲያን ዝም ብሎ ከተለያየ ሰው እየሰማ ኢንፎርሜሽን መሰብሰብ ሳይሆን ከዚህ ወደዛ ከዛ ወደዛ ከዛ ወደዛ ኦንላይን በፌስቡክ በዩቱብ ከዚህ ወደዛ ዝም ብሎ የሚዞርበት ጊዜ ሳይሆን ረጋ ብሎ ቁጭ ብሎ እግዚአብሔር በቃሉ ምን እያለኝ ነው የእግዚአብሔር ቃል ምንድን ነው ብሎ ቃሉን የሚፈትሽበት ቃሉን የሚመረምርበት ጊዜ ነው ጌታችን ኢየሱስ ክርስቶስ በማቴዎስ 24 ላይ ይህንን ነግሮናል ስለ መጨረሻው ዘመን መጨረሻው ዘመን ብዙዎች ይነሳሉ ይላል በስሜ ታምራትን እያደረጉ ትንቢት እየተናገሩ እየፈወሱ ብዙዎች ይነሳሉ እነዚህ ብዙዎች ደግሞ ብዙዎችን ያስታሉ ይላል ብዙዎችን ያስታሉ ስለዚህ የመሳተም የምንሳሳትበትም ጊዜ ነው ላለመሳሳት ግን አሁን ማድረግ ያለብን lets study the word of god የእግዚአብሔርን ቃል እናጥና በቤታችን እንጸል መልካሙን ከክፉ ለይተን የምናውቅበት መንፈሳዊ ጉልበት እና መንፈሳዊ ዕውቀት ሊኖረን ይችላል በመንፈስ ቅዱስ ኃይል እንሞላ በመንፈስ ቅዱስ እንመላለስ እግዚአብሔር ለሌላ ሰው የተናገረውን ብቻ ከመሰብሰብ ለራስ መናገር ይችላል እግዚአብሔር ለእኔ መናገር ይችላል እና በቃሉ እንድናገረኝ ጊዜ መስጠት ያስፈልገኛል ዝም ብለን የምንዞርበት ጊዜ አይደለም እና ቤተ ክርስቲያንም አሁን ህዝቡን የሚታዘጋጀው ህዝቡን የሚታዘጋጀው ቃሉን በማስተማር ነው ስለዚህ ባካችሁ አገልጋዮች ባካችሁ መሪዎች ህዝቡን ወደ እግዚአብሔር ቃል መልሱ ወደ እግዚአብሔር ቃል ስንመለስ መንፈሳዊ ሪቫይቫል ይመጣል መንፈሳዊ ሪቫይቫል እግዚአብሔር ምድርን የሚጎበኘው ቤተክርስቲያን የሚጎበኘው ሪቫይቫል ውስጥ የሚያስገባን ለቃሉ ከፍተኛ ስፍራ ስንሰጥ በጸሎት ስንተጋ የእግዚአብሔርን ድምፅ ስንሰማ ነው እና ይሄ እውነት ሊያቆመን ይችላል እና በአለት ላይ እንተከል እሺ በጣም አመሰግናለሁ ወደ ሌላ ጥያቄ ልለፍ እና ይሄ እምነትና ጥንቃቄ የሚሉት ነገር በብዛት እየተነሳ ነው በቤተ አማኝ የሆኑ ሰዎችም በኮሮና ቫይረስ ሊያዙ ይችላሉ ተይዘውም አይተናል ሪከቨር አድርገው የወጡ ሰዎች አሉ በሚያሳዝን ሁኔታ የሞቱ ሰዎችም አሉ ይሄ እምነትና ጥንቃቄ የሚባለው ነገር እንዴት ነው አብረን ልናስኬደው የሚገባን የባለሙያዎችን ምክር መስማት የመንግስትን መመሪያ ማክበር በዛ ውስጥ ደግሞ በእግዚአብሔር የመታመኑን ነገር እነኛ አንዳንድ ጊዜ የመሳሳብና የመዳጨት ሁኔታ ይታያልና እንዴት እናርገው ይ ይሄ ጥሩ ጥያቄ ነው ግን መልሱ በጣም ቀላል እምነትና ጥንቃቄ እምነት ምንድን ነው ለምንድ ነው የምናምነው እምነት የሚያስፈልገን እኛ ማድረግ የማንችለውን ነገር እግዚአብሔር እንዲያደርግ ነው የምናምነው እምነት የሚያስፈልገው ለዛ ነው እኔ ማድረግ ማልችለውን እግዚአብሔር ብቻ ማድረግ የሚችለውን እሱ እንዲያደርግ የማምንበት እምነት ነው ለምሳሌ ሳልቬሽን መዳን እኔ ራሴን ማዳን አልችልም እግዚአብሔር ብቻ ነው የሚሰራው ሚያድነኝ ስለዚህ በእግዚአብሔር አምን አለው የዘላለም ህይወት የሚሰጠኝ ከሞት ህይወትን ወደ ህይወት የሚያመጣኝ እግዚአብሔር ነው የታመመውን በሽተኛ ደግሞ እኔ መፈወስ አልችልም መፈወስ የሚችለው እግዚአብሔር ነው እግዚአብሔር እንዲፈውስ ፈቃዱ ከሆነ በእምነት እንጸልያለሁ እነዚህ እምነቶች ናቸው እምነት ነው ጥንቃቄ ግን እኔ ማድረግ የሚችለውን ነገር ለምንድነው ነው እግዚአብሔር እንዲያደርግ የምፈልገው? ጥንቃቄ ማለት እኔ ማድረግ የሚችለውን ነገር ሀላፍነት ወስጄ እኔ ራሴ ማድረግ ማለት ነው ጥንቃቄ ማለት ስለዚህ የትኛውን እኔ ማድረግ ይችላለሁ የትኛው ከኔ አቅም በላይ ነው ከኔ አቅም በላይ ለሆነው ነገር ወደ እግዚአብሔር አመጣለሁ በእምነት ከኔ አቅም በታች የሆነውን እኔ ማድረግ የሚችለውን ደግሞ እግዚአብሔር እኮ ብዙ ስራ አለው ለምንድ ለሱ ስራ የሚሰጠው እና ራሴ መስራት አለብኝ ለምሳሌ እኔ ልብስ ሳልብስ እምነት አለኝና እግዚአብሔር ልብስ ያልብሰኝ ከቁምሳጥን ውስጥ አውጥቶ ልብስ ያልብሰኝ አንልም አይደለም እንደ ይህን እኔ ማድረግ ይችላለሁ ስለዚህ ልብስ ለብሽ ወጣለው ስ ማይ ሬስፖንስብሊቲ የኔ ሀላፍነት ነው አሁን የኮቪድ ናንን በሚመለከት እጃቸውን ታጠቡ ከተባለ እግዚአብሔር የኔን እጅ መጥቶ እንዲያጥባ ምነዋለ ወይስ ራሴ እጅ መታጠብ አለብኝ ይሄ ሶሻል ዲስታንሲንግ አድርጉ በሁለት ሜትር በአንቴና በሌላ ሰው መካከል ይኖር ከተባለ ኖ እግዚአብሔር ይጠብቀኛልና እኔ እንደፈለግኩ ሆናለሁ ካልን ስ ሬስፖንስሊቲ አለመውሰድ ነው ስለዚህ ይሄ ጥንቃቄ ማድረግ ማለት የምንታዘዘውን ነገር ህግ የሚያዘንን ነገር ባለሙያ የምነግረንን ነገር ማድረግ ነው የእኛ ሀላፍነት ነው ሀላፍነትን መውሰድ ያስፈልጋል ማለት ነው ጥንቃቄ በሚባልበት ጊዜ ምክንያቱም እግዚአብሔር እኮ ጭንቅላትንም ሰጥቶናል አደለም እንደ ጭንቅላት የሰጠን እንድናስብ ነው ጭንቅላት የሰጠን እንድንጠቀም ነው ጆሮ የሰጠን እንድንሰማ ነው እጅ የሰጠን እንድንሰራ ነው እና እሱ የሰጠንን ነገር ደግሞ በሚገባ በመጠቀም ለእርሱ ደግሞ ክብርን እናመጣለን ጭንቅላት ሰጥቶን እያለ ጭንቅላታችን ካላሰበ ምንባለውን ካልሰማን ካልታዘዝን እግዚአብሔርን እኮ ተፈታተኑት ይላለ በአንድ ቦታ በመጽሐፍ ቅዱስ እግዚአብሔርን በምድረ በዳ ተፈታተኑት ለምን ነው የምንፈታተነው እግዚአብሔርን ስለዚህ ከኔ አቅም በላይ የሆነውን እሱ እንድሰራ ወደ እሱ አመጣለሁ ከኔ አቅም የሆነውን እኔ መስራት የሚችለውን እኔ ሀላፍነቱ ወስጄ በእግዚአብሔር አምሳሌ እንደተፈጠረ ሰው እንደሚሰማ ሰው ጭንቅላቱን እንደሚሰራ ሰው ያንን ደግሞ እኔ ጥንቃቄ ወስዳለሁ ወደ መጨረሻ አካባቢ የመጣው ነው በአንድ ከተማ ወይ በአንድ አካባቢ ያሉ ክርስቲያኖች መሪዎች በተለይ አሁን ልክ እንደተነጋገር ነው ልምዳቸውን እንዲለዋወጡ እኔ እንደዚህ አድርጅ ያለው እኛ ቤተክርስቲያን እንዲያርገናል እንዲህ አይነት ነገሮች እያደረግ ነው ኦንላይንም ሰርቪሳችን እንዲ እንደው እንዲ መገናኘቱ አያስፈልግም መደዋወሉ መነጋገሩ ልምድ መከፋፈሉ አያስፈልግም ይሄ አጋጣሚ ብዙ ሊያቀራርበን አይገባም ወይ እንዲህ አይነት ነገር እናንተም አካባቢ ጅማሪ ያለ ወይ እንደ ምን ከዚህ ይሄ ገና ድሮ የተመለሰ ጥያቄ ነው ገና ድሮ የተመለሰ ጥያቄ ነው በዮሐንስ 17 ላይ ጌታችን ኢየሱስ ክርስቶስ አባት እኔና አንተ አንድ እንደሆንን እባክህ አንድ አድርጋቸው ብሎ ለምኖ ወደ እግዚአብሔር አባቱ ዘንድ ያቀረበው ጸሎት ነው የዛሬ ሺህ አመት እስካሁን መልስ በትክክል ያላገኘ ኢየሱስ አሁንም እየጠበቀ ነው መልሱ እንዲመለስ የጸሎቱ ማለት ነው እና ድሮ ድሮ የተመለሰ ነው እኛ አንድ በምንሆንበት ጊዜ እግዚአብሔር ይከብራል እኛ አንድ በምንሆንበት ጊዜ እግዚአብሔርን የማውቁ ሰዎች ያውቃሉ ስላሴን ነው ደሞንስትሬት የምናደርገው የምናሳየው የእግዚአብሔርን ህብረት ነው የምናሳየው እና በአንድ ከተማ ብቻ የሚኖሩ ሳይሆን አሁን የኔን ልምድ ባካፍል እኔ አሁን በአለም አቀፍ አመራር ውስጥ ነው ያለሁት በእኔ ስር ወደ ሁለት ሺህ መሪዎች አሉ በአንድ መቶ ሀምሳ ሁለት ሀገሮች የሚያገለግሉ በየጊዜው በኦንላይን በዙም እየተገናኘን ለሁለት ለሶስት ሰዓት የተለያዩ ክፍለ አለሞች ላቲን አሜሪካ ኤዥያ አፍሪካ ዩሮፕ አሜሪካ እየተባባለን በአንድ ላይ እየመጣን ምን ተማራችው የአንዱን ልምድ ለሌላው እስቲ እናካፍል ይሄን ጊዜ እንዴት እያለፋቸው ነው እግዚአብሔር ወደፊት ምን እንዴት እንድታገለግሉ እየተናገራችው ነው ምን ምን ስትራቴጂ ነው ለውጥ የምታመጡት የምትለውጡት ነገር ምንድን ነው እያለን አለምን በሙሉ ፋሲሊቴት እያደረግን ነው በዚህ ጊዜ አንዱ ከሌላው እንድማል እንኳን የአንድ ከተማ ህዝብ ቀርቶ ማለት ነው የዓለም ህዝብ በሙሉ የቤተክርስቲያን መሪዎች እግዚአብሔር እያስተማራቸው ያለው ነገር ምንድን ነው ከዚህ በኋላ ቤተክርስቲያኖቻቸውን እንዴት ነው ለመምራት እየተዘጋጁ ያሉት መንፈሳዊ ድርጅቶችን አገልግሎቶችን እንዴት ነው ሊመሩ እየተዘጋጁ ያሉት የምለውን በየጊዜው ፋሲሊቴት እያደረግን ነው ዲስሽን ስለዚህ በአንድ ከተማ ያሉ ክርስቲያን መሪዎች መተው ምን ተማራችሁ ጌታ ምን እያላችሁ ነው እያሉ መነጋገር ሀሳብ መለዋወጥ አብረው መጸለይ አብረው ለማደግ አብረው የእግዚአብሔር መንግስት በጋራ እያገለገሉ ለማስፋት መምጣት አለባቸው በአንድ ላይ መምጣት አለባቸው ይሄን ለዚህ ደግሞ የሚታዘዙት እነማን መሰሉ ይሄን ለማድረግ የሚታዘዙት የእግዚአብሔር መንግስት ነገር የገባቸው ናቸው የእግዚአብሔር መንግስት አንድ ቤተ ክርስቲያን ወይም አንድ ዲኖሚኔሽን ወይም አንድ መንፈሳዊ ድርጅት አይደለም አንዳንዴ መሪዎች የእግዚአብሔር መንግስት የእኔ ቤተ ክርስቲያን ብቻ የሚመስላቸው አሉ ወይም የእኔ ዲኖሚኔሽን ብቻ የእግዚአብሔር መንግስት ነው ብለው የሚያስቡ ሊኖሩ ይችላሉ ግን አይደለም ቤተ ክርስቲያን ትልቅ ናት ቤተክርስቲያን ሰፊ ናት ቤተክርስቲያን ዓለም አቀፋዊት ናት ቤተክርስቲያን ከአቤል ጀምሮ የኖሩ ቅዱሳን ሁሉ አባል የሆኑባት ቤተክርስቲያን ናት እና ያቺ ያችን ቤተክርስቲያንን የሚያውቁ ሰዎች ወደ ህብረት ይመጣሉ ወደ አንድነት ይመጣሉ ምክንያቱም የእያንዳንዳችን አስተዋጽኦ ነው የምናደርገው በቤተ እምነታችን አስተዋጽኦ ነው የምናደርገው በኮንግሬጌሽናችን ያንን ይይዘን በጋራ በምንመጣበት ጊዜ ለእግዚአብሔር መንግስት መስፋት ጠቃሚዎች እንሆናለን ስለዚህ መሪዎችን ይህንንም መልክት ይህንንም ውይይት ለሚሰሙ አደራ አምላቹ ኢኒሼቲቭ ሌላ ሰው እስኪ አትጠብቁ አጠብቁ ራሳቸው እስቲ ጥሩ እስቲ እንገናኝ በሉ እስቲ አብረን እንጸልይ በሉ እስቲ ጌታ እያስተማረን ያለውን ነገር እንከፋፈል በሉ እና ልምድ እንለዋወጥ በሉ አብረን እስቲ እናቅድ በሉ የእግዚአብሔርን መንግስት ስራ እንዴት ነው የምናስፋው በሉ እስቲ እና እንደሱ አድርጉ አትጠብቁ ሌላ ሰው እስኪ ጠራችሁ ራሳቸው ጥሩ እግዚአብሔር የላካቸው ይመጣሉ ስለዚህ በአንድነት ነው አለምን የምናሸንፈው በአንድነት ነው የእግዚአብሔር መንግስት የምናሰባው በአንድነት ነው ክርስቶስ የእግዚአብሔር ልጅ መሆኑን የሚንገልጠው ምክንያቱም ተጽፏል እነሱ ተብሎ ማለት ነው ስለዚህ የጠየከኝ ጥያቄ በጣም አስፈላጊ ነው እግዚአብሔር ደግሞ ለአገልጋዮች ለመሪዎች እግዚአብሔር እንዲረዳቸው ጥበብ እንዲሰጣቸው እኔ ጸሎቴ ነው ዶክተር በጣም አመሰግናለው ለማጠቃለያ የምትለው ነገር ካለ እድል ስጥና እናጠቃላለን በመጨረሻ ማለት የሚፈልገው ነገር ጌታችን ኢየሱስ ክርስቶስ ቅድመ ማንስቻ ያለው ስለ መጨረሻው ዘመን ስናገር ሐዋርያት ጠየቁት ስለ መጨረሻው ዘመን ምንድን ነው ምትለን ምልክቱ ምንድን ነው ብለው በጠየቁት ጊዜ ብዙ ነገር ናግሯቸዋል ራብ ቸነፈር ሀሰት ትምህርት የምድር መናወጥ ህዝብ ህዝብ ላይ ይነሳል ብዙ ነገሮች እነዚህ ነገሮች ሁሉ የምጣር መጀመሪያ ናቸው ካለ በኋላ በማቴዎስ 24 14 ላይ ምን አለ ይህም የመንግስት ወንጌል በአለም ሁሉ ይሰበካል ለአህዛብም ምስክር እንዲሆን ያኔም መጨረሻው ይመጣል ብለዋል አሁን በዚህ በኮሮና ቫይረስ እግዚአብሔር ያደረገው አንድ ትልቅ ነገር ምንድን ነው ብትሉ ወንጌል በምድር ሁሉ እንዲሰበክ እግዚአብሔር አደረገ የተዘጉ በሮች ሁሉ ወለል ብለው ተከፍተው በአስደናቂ ሁኔታ ግዚያ ይሄ ሀገር አስቸጋሪ ነው ለወንጌል በጣም አስቸጋሪ ነው የተባለበት ቦታ ሁሉ ወንጌል በሚያስደንቅ ፍጥነት ነው እየገባ ያለው እና ይሄም የመንግስት ወንጌል ጌታችን እንዳለው እየተሰበከ ነው በመላለም ስለዚህ ይሄ ለቤተ ክርስቲያን ትልቅ የእድል ጊዜ ነው እና ችላ ልንል አይገባም ዛሬ እነሆ የመዳን ቀን ዛሬ ነው እነሆ የእግዚአብሔር የሞገስ ቀን ዛሬ ነው እንዳለው ሐዋርያው ጳውሎስ ዛሬ እግዚአብሔር ከፍተኛ ስራ እየሰራ ያለበት ጊዜ ነውና የእድል ጊዜ ነውና አሁን ይህንን ጊዜ እንጠቀም ወንጌልን ለማሰራጨት የእግዚአብሔርን ፍቅር ለሰዎች ለማካፈል ደቀ መዛሙርትን ለማፍራት መሪዎችን ለማባዛት የምንጠቀምበት ትልቅ የእድል ጊዜ ነውና ይሄ ጊዜ እንዳያልፍብን የምንችለውን ሁሉ እናድርግ ለሰዎች የምስራችሁን ለማድረስ የምንችለውን ሁሉ እናደርግ ጌታችን ሊመጣ በቅርብ ነው ወንጌል በመላ ዓለም እየተሰበከ ነው እኔ በአይኔ አያለሁኝ እየሆነ ያለውን ነገር ስለዚህ ከጊዜያዊ ችግር ከጊዜያዊ መከራ ራሳችንን አንስተን አይኖቻችንን አንስተን በሰማያዊ አመለካከት እግዚአብሔር የሚያየውንና እግዚአብሔር የሚሰራውን እና ከሱ ጋራ እሱ በሚሰራበት ዘመን የሱ መሳሪያዎች የምንሆንበት ጊዜ አሁን ነው የእድል ጊዜ ነው ይሄ ጊዜ ስለዚህ ቶሎ ቶሎ ብለን የእግዚአብሔርን ስራ እንስራ በጋራ እንስራ እንጸል በግላችን እግዚአብሔርን እንወቅ ወደ እርሱ እንቅረብ ስፕሪቹዋል ሪቫይቫል በግል ህይወታችን ያስፈልጋል እግዚአብሔር ደግሞ ይረዳናል ጌታ ይባርካቸው ላለው አሜን እግዚአብሔር የተመሰገነ ይሁን ዶክተር በቀለሻንቁ በጣም አመሰግናለሁ በዚህ ትህትና በዚህ በጣም በሚገርም እውቀትና ልቀት ይህንን እውነት መነጋገር በመቻላችን በጣም ደስተኛ ነኝ እግዚአብሔር ይባርክህ ሌላ ጊዜ ደግሞ በሌላ ተመሳሳይ ውይይት እንገናኛለን ለቤተሰብ ሰላም ታቅርብልኝ ለወገኖች ሰላምታ ታቅርብልኝ በጣም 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 ደስ ብሎኛል። መልካም ቀን ዶክተር አሜን ጌታ ይባርክህ ጌታ ከአንቴ ጋር ይሆን ከቤተሰብህም አብረ ከሚያገለግሉም ሁሉ ጋር ይሆን አመሰግናለሁ